በመላው ዓለም የምትገኙ ይህንን ፕሮግራም ለምትከታተሉ በሙሉ ለኤርትራውያን፣ ለኢትዮጵያውያን እንዲሁም የሌላ ዜጋ የሆናችሁ ፕሮግራሜን የምትወዱ በሙሉ ሰላምታችን በጌታ በኢየሱስ ክርስቶስም ይድረሳችሁ። በጣም አድርገን እንወዳችኋለን። ዛሬ ደግሞ እግዚአብሔር አምላክ ረድቶኝ በልቤ እግዚአብሔር ባስቀመጠው ዙሪያ ማለትም ሁሌ ምስክርነቴ እጅግ እንደሚያስደስታችሁ እንደምትወዱት አውቃለሁ። ያ እንዲሆን ያደረገው ፍሬውን ደግሞ የሚገባኝ ነገር አለና ጌታ ረድቶኝ ዛሬ ከዛ ሼር እንድናደርጋችሁ በመንፈሳዊ አባቴ የሆነውን እንደገናም ደግሞ ወንድሜ የሆነውን ፓስተር መንግስቱ ነጋሽን ዛሬ ጋብዤ አንዳንድ ነገሮች ላይ እንወያያለን። እንግዲህ ህይወቴን የምትወዱበት ብዙዎቻችሁ አገልግሎቴን ትቀበሉታላችሁ። የእነሱ ፍሬ ነኝ። በዛን ጊዜ እኔ ጌታን በተቀበልኩበት ጊዜ ላይ የነበረው ፍቅር፣ የነበረው ህብረት፣ የነበረው አንድነት፣ መተሳሰብ ብዙ መከራዎቼን ቆሜ ከጌታ ጋር ተጣብቄ እንዳልፍ አድርጎኛል። እሱም ደግሞ ያው የሆነ ምስክር ስለ እኔም የሚያውቅ እሱም ያለፈበትን አውቃለሁና ምንም የምድር ነገር ምቾት የሚታይ ሳይኖር ሰማይን ብቻ እያየን እግዚአብሔርን እያሳዩኝ ነው። እነሱም ያዩትን እግዚአብሔርን እያሳዩኝ ያንን የማይመቹ ሁኔታዎች ሁሉ እግዚአብሔር ያቆመኝ አሸንፌ እዚህ እንድደርስ ያደረገኝ ያ እውነት ስለሆነ አሁን ላይ ደግሞ እስኪ አንዳንድ ነገሮችን ብናወራ ብንነጋገር፣ አሁን ያለው ሁኔታ ደግሞ ሁላችንም እንደምናውቀው ትንሽ ፈር የለቀቀ የሚመስል ነገር አለና በዚያ ዙሪያ አንዳንድም ደግሞ ይጠቅመናል ብዬ ባሰብኩት ዙሪያ ከህይወታችን ከዘላለማችን አንጻር እንድናወራ ወንድሜን በመንፈሳዊም ደግሞ አባቴን ያሳደገኝን ባለፈውም እንደውም ነግሬያችሁ እንደው ይህንን መንግስቱ የሚባለውን ሰው ባቅ ብላችሁ እያላችሁ ያላችሁ ኮሜንት ላይ አላችሁ እና ይሄ ወንድም ነው እንግዲህ ከሌሎች ጋር ሆኖ እዚህ እንድደርስ ምክንያት የሆነኝ እግዚአብሔር የተጠቀመበት እና እሱን ዛሬ ጋብዤላችኋለሁ። እንግዲህ ፓስተር መንግስቱ ጥሬን ደግሞ ግብዣዬን ተቀብለህ ለሰዎች ይጠቅማሉ የምለውን ነገር እንድጠይቅህ ፈቃደኛ ሆነህ እንድትመልስ አንተም ስለመጣ በጌታ በኢየሱስ ክርስቶስ ፍቅር እወድሃለሁ፣ አከብርሃለሁ። እንኳን ደህና መጣህ። ጌታ ይባርክ ልል እፈልጋለሁ። እኔም ደስተኛ ነኝ። ጌታ ይባርክሽ። በጣም ነው የምወድሽ። ይህን እድል ስለሰጠሽኝ እግዚአብሔር ይባርክሽ። አሜን አሜን። ጌታ የተመሰገነ ይሁን። እንግዲህ ጸልየናል። ከመግባታችን በፊት ጸልየን ነው የከፈትነው የጀመርነው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ጋሽ መንግስቱ አንተን ጋሼ ነው የምልህ፣ ያው ይርቅብኛል እና ብዙ ጊዜ እኔ ጋሽ መንግስት ነው የምለው፣ ቅር እንዳይላችሁ። በጣም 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 ነው የምቀርበው። ሰው እናትና አባቱን ይናፍቃል አይደል? እኔ ደግሞ ከምንም በላይ በቃ የሚናፍቀኝ እሱ ነው። በቃ እንደ አባትም እግዚአብሔር የሰጠኝ ቤተሰብም መንፈሳዊም ነገር ያስጨበጠኝ ስለሆነ አይዶኖ ብቻ በሆነ ፍቅር ጌታ አስተሳስሮናል። ከዚህ የተነሳ ጋሽ መንግስት ብልህ አንተ ቅር እንደማይል አውቃለሁ፣ ግን ሰዎች እንትን እንዳይሉ ጥያቄ እንዳይፈጥርባችሁ ነው ማወራቸው። ስለዚህ ስለ ራስህ የተወሰነ ነገር ብትነግረን ደስ ይለኛል። እንደ የተወሰነ በልብህ ያለውን እንደው ራስህን ብታስተዋውቅ፣ እንደገናም ደግሞ ነው ትንሽ እኔ ከመጠየቄ በፊት እንደው ያለውን ትንሽ እንደው በልብህ ያለውን ለሰዎች ይጠቅማል የምትለው ከህይወት ያገኘውን ነገር ብትናገር በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን። አሜን። ሰኒ እግዚአብሔር ይባርክሽ። አሜን። አንቺን ሳይ ጌታን አመሰግናለሁ። በእውነት ነው ከልቤ ይታነጻለሁ። ወደ ኋላ ተመልሼ የረዳኝን ጌታ አስባለሁ። በዛ ከነበሩ ወንድሞች ጋር እንደ ፍሬ አብሬ እኔም እንደ አክሊል የምቆጥርሽ ልጅ ስለሆንሽ እና ጌታ ስለሰራው ስላደረገው አንቺን ከጌታ ጋር ሆነሽ እያገለገልሽ በማየቴ በዚህ በጣም በጣም ደስተኛ ነኝ። ክብር ለእግዚአብሔር ይሁን።
እና ያው ማገለግልበት አሁን ኢትዮጵያ ለዓለም የክርስቶስ ኢየሱስ ወንጌል አገልግሎት በሚል ነው መጋቢ ሆኜ ማገለግለው በፕሬዝዳንትነት። እንግዲህ የወንጌል አገልግሎት ማብያተ ክርስቲያናትን ነው የምንደግፈው። ብዙ በሌላ መንገድ እንግዲህ ከፈለጉ ወዳንቺ